ያስጥልን የኢትዮ ኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን ከደንቢዶሎ ዩኒቨርሲቲ የታገትን ተማሪዎች ነን በማለት በሐሰት ህብረተሰቡን አደናግረዋል የተባሉ ሁለት ተጠርጣሪዎች ፍርድ ቤት ቀረቡ የኢህአዲግን ንብረት ለብልጽግናና ህወሀት ለማከፋፈል በብሔራዊ ምርጫ ቦርድ የተላለፈውን የእኩል ድርሻ ክፍፍል ውሳኔ እንደማይቀበለው ብልጽግና ፓርቲ አስታወቀ ኢትዮጵያ በካይሮ እና ብራስልስ ያሉትን ጨምሮ ስምንት አምባሳደሮቿን በአስቸኳይ ወደ አዲስ አበባ መጥራቷ ተሰማ የአዲስ አበባ ከተማ አስተዳደር ያካሄደው የዩኒቨርሲቲ ምሩቃን ቅጥር ፍትሐዊ አልነበረም ሲሉ ተፈታኞች ተናገሩ የአረብ ሊግ በህዳሴ ግድብ ዙሪያ ያቀረበውን የመፍትሄ ሀሳብ ኢትዮጵያ ውድቅ አደረገች የኢፍድሪ ውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ እንዳስታወቀው የአረብ ሊግ የስራ አስፈጻሚ ምክር ቤት ትላንት በህዳሴ ግድብ ዙሪያ ያቀረበው የመፍትሄ ሀሳብ ቅቡልነት የለውም ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ ቅንጅት ለአንድነትና ለዲሞክራሲ ፓርቲ ቅንጅት መስራች አባላት ስም ዝርዝርን እንዲያጣራ ለፌዴራል ፖሊስ ኮሚሽን ጥያቄ አቀረበ ለታላቁ የህዳሴ ግድብ የድጋፍ ሰልፍ ሊደረግ ነው ተባለ ወደ ዝርዝር ዜናዎቹ እናልፋለን ከደንቢዶሎ ዩኒቨርሲቲ የታገትን ተማሪዎች ነን በማለት በሀሰት ህብረተሰቡን አደናግረዋል የተባሉ ሁለት ተጠርጣሪዎች ፍርድ ቤት ቀረቡ ከደንቢዶሎ ዩኒቨርሲቲ የታገትን ተማሪዎች እኛንን በማለት የተሳሳተ የሀሰት ወሬ አውርተዋል ተብለው ተጠርጥረው የካቲት ሶስት ከባህር ዳር ከተማ ተይዘው ለፌዴራል ፖሊስ ተላልፈው የተሰጡትና በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኙት የአንደኛ ደረጃ የሁለተኛ ደረጃ ሁለት ሴት ተማሪዎች ቅድስት በጋሻው ና ሸዋየጌትነት ለሶስት ጊዜ በአራዳ የመጀመሪያ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው የአስር ቀን ተጨማ ተጨማሪ የምርመራ ጊዜ እንደተሰጣቸው ዋዜማ ራዲዮ ዘግቧል የካቲት 25 ተረፋድ ላይ በአራዳ የመጀመሪያ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው ፖሊስ ምርመራዬን አልጨረስኩም የምስክር ቃል እቀበላለው ተባባሪዎቻቸው የነበሩትን መያዝ አለብኝ የስልክ ምርመራ እንዲሰጠኝ ወደ ኢንሳ ደብዳቤ ልኬ መልስ እየጠበቅኩ ስለሆነ ተጨማሪ የ አራት ቀን የምርመራ ጊዜ ይሰጠኝ ሲል ችሎቱን ጠይቋል ጠበቆች በበኩላቸው ፖሊስ ልጆቹን ከተረከበበት ቀን ጀምሮ ተመሳሳይ ስራዎችን ነው እየሰራ ያለው ስለዚህ የጠየቀው የምርመራ ጊዜ ሊሰጠው አይገባም ደንበኞቻችንን አስሮ ለማቆየት ነው ፖሊስ በቂ ስራ አልሰራም ስለዚህ የጠየቀው የምርመራ ጊዜ መሰጠት የለበትም ሲሉ ተከራክረዋል አክለውም ፖሊስ ተጨማሪ ስራ ይቀረኛል የሚል ከሆነ ተጠርጣሪዎቹ በዋስትና ወጥተው ክሳቸውን ይከታተሉ ሲል ተከራክረዋል የእግር አቀኙን ክርክር የሰማው ችሎት የፖሊስ የምርመራ መዝገብን አይቶ ውሳኔ ለመስጠት ለካቴት 27 ተለዋጭ ቀጠሮ ሰጥቶ ነበር ዛሬ ርፋድ ላይ አራዳይ መጀመሪያ ፍርድ ቤት የጊዜ ቀጠሮ ችሎት የፖሊስ መዝገብን ተመልክቶ ከጉዳዩ ውስብስብነትና ክብደት አንጻር ተጠርጣሪዎቹ በዋስትና ቢወጡ ተመልሰው ይመጣሉ ብለን ስለማንገምት አስር ተጨማሪ የምርመራ ጊዜ ለፖሊስ በመስጠት ለመጋቢት 7 2012 ተለዋጭ ቀጠሮ ሰጥቷል የኢህአዲግን ንብረት ለብልጽግናና ህወሀት ለማከፋፈል በብሔራዊ ምርጫ ቦርድ የተላለፈውን የእኩል ድርሻ ክፍፍል ውሳኔ እንደማይቀበለው ብልጽግና ፓርቲ አስታወቀ የአባሎቻችን ቁጥር የተለያየ በሆነበትና እኩል ባላዋጣንበት እኩል የምንከፍልበት አግባብ የለም ሲል ብልጽግና ተናግሯል ብልጽግና ሀያ አምስት በመቶ ለህወሀት አይገባም ሲል ለምርጫ ቦርድ አቤቱታ አቅርቦ እየታየለት መሆኑን አህዱ ቴሌቪዥን ዘግቧል የፖለቲካ ፓርቲዎች አስተዳዳሪው ብሔራዊ ምርጫ ቦርድም የኢህአዲግ ወራሽነትን በተመለከተ ለቀረበለት ጥያቄ ሶስቱ ድርጅቶች የቀድሞዎቹ አዴፓ ኦዴፓ ና ደሄዴን ኢህአዲግ ያፈራውን 75 በመቶ እንዲወርሱ ና ቀሪው 25 በመቶ ለህወሀት እንዲሰጥ ሲል መግለጫ ማውጣቱ ይታወሳል በጋራ እያላችሁ ያፈራችሁትን ንብረት ተካፈላችሁ ወይ ሲል አህዱ ቴሌቪዥን የጠየቀው ብልጽግና የንብረት ክፍፍሉ ብዙ ስብስብ ጉዳዮች አሉበት ብሏል ንብረቱ ኦዲት መደረግ ስለሚገባው ክፍፍሉም ዘግይቷል ሲል ተናግሯል በተያያዘ ብልጽግናን ተቀላቅለው የትግራይ ቅርንጫፍን መሰረቱ የተባሉት የህወሀት የቀድሞ አመራርና አባላት በንብረት ክፍፍሉ ክፍሉ ላይ የሚኖራቸው ድርሻ እንዴት ይስተናገዳል የተባለው ብልጽግና ገና እያሰብኩበት ነው አልተወሰነም ሲል ተናግሯል ኢትዮጵያ በካይሮና ብራስልስ ያሉትን ጨምሮ ስምንት አምባሳደሮቿን በአስቸኳይ ወደ አዲስ አበባ መጥራቷ ተሰማ ከውጭ ጉዳይ የተገኘው መረጃ እንደሚያመለክተው በግብጽ በሱዳን በአውሮፓ ህብረት በቤልጅየም በሞሮኮ በኩባ በአልጄሪያ በአውስትራሊያ ና በእንግሊዝ ያሉ አምባሳደሮች በአስቸኳይ ወደ አዲስ አበባ መጥተው ሪፖርት እንዲያደርጉ ተጠርተዋል ተብሏል አምባሳደሮቹ የተጠሩት ኢትዮጵያ በእነዚህ ሀገራት አዳዲስ አምባሳደሮችን የመሹም ፍላጎት ስላላት ነው ተብሏል ኢትዮጵያ ባለፉት አምስት አመታት ውስጥ የገጠማትን የፖለቲካ አለመረጋጋት መፍትሄ ለመስጠት መጠነ ሰፊ ማሻሻያዎችን በማድረግ ላይ ብትሆንም በግብጽ ላይ ወስዳው የነበረው የዲፕሎማሲ የበ የበላይነትን ማስጠበቅ ተስኗታል ጠቅላይ ሚኒስትር ዶክተር አብይ አህመድ የግብጽን የዲፕሎማሲ የበላይነት ለመቀልበስ ና ብሔራዊ ጥቅምን ለማስከበር ለኢትዮጵያ ቁልፍና ስትራቴጂክ በሚባሉ አገራትና ተቋማት አዲስ አምባሳደሮችን ለመመደብ በሂደት ላይ ናቸው ፕሬዚዳንት ሳህለ ወርቅ ዘውዴ ከትላንት በስቲያ ለ1አምስት ሰዎች የአምባሳደርነት ሹመት መስጠታቸው ይታወሳል የአዲስ አበባ ከተማ አስተዳደር ያካሄደው የዩኒቨርሲቲ ምሩቃን ቅጥር ፍትሀዊ አልነበረም ሲሉ ተፈታኞች ተናገሩ የከተማ አስተዳደሩ በበኩሉ ቅጥሩና ፈተናው ከሰው ንክኪ ነጻ በሆነ መንገድ የተከናወነ ነው ብሏል የአዲስ አበባ ከተማ አስተዳደር የስራ እጥነት ችግሮችን ለመፍታት በሚል ከ8000 በላይ በ2010 እና በ2011 የተመረቁ ወጣቶችን በተለያዩ ተቋማት ቀጥሯል አስተዳደሩ ባወጣው ማስታወቂያ መሰረት 23248 ወጣቶች ተመዝግበው ፈተና የተቀመጡ ሲሆን ከተፈታኞቹ መካከል 899 ፈተናው ሲሆን አልፈው ከክፍለ ከተማ እስከ ወረዳዎች ባሉ የመንግስት ተቋማት ተቀጥረዋል ይሁን እንጂ የፈተናው አስተራረምና የቅጥር ሁኔታው ግልጽና ገለልተኛ አይደለም በሚል በርካታ ተፈታኞች ቅሬታቸውን ለኢትዮ ኤፍም ተናግረዋል ቅሬታ አቅራቢዎቹ እንደሚሉት ውጤታችን ተጭበርብሮብናል ለዚህ ደግሞ የፈተና አሰጣጥ ሂደቱ ለሙስናና ለሌሎች ብልሹ አሰራር ተጋላጭ ነበር ይላሉ ቅሬታቸውን ለቢሮ ለማስረዳት ብዙ ጊዜ እንደተመላለሱ የሚገልጹት እነዚህ ወጣቶች የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ና የሰው ሀብት ቢሮ ተጠባባቂ አድርጎ ይሆናል ነገር ግን እኛ የተሻለ ውጤት አምጥተን ተጠባባቂ ልንሆን አይገባም ስለዚህ መፍትሄ ይሰጠን ሲሉም አስተዳደሩን ጠይቀዋል እኛ ካመጣ ነው ያነሰ ውጤት ያመጡ ተፈታኞች ስራ ተቀጥረዋል እኛ ግን ተጠባባቂ ናችሁ ተባልን ሲሉም አስተዳደሩ ስህተት እንደፈጸመ ተናግረዋል አዲስ አበባ አስተዳደር ፐብሊክ ሰርቪስ ና የሰው ሀብት ቢሮ የህዝብ ግንኙነት ና ኮሚኒኬሽን ቡድን መሪ አቶ ሀድጎ ጸጋዬ ችግሩ የቢሮ ሳይሆን የራሳቸው የተፈታኞቹ ስህተት ነው ወጣቶቹ የፈተናውን መመሪያ ሳያከብሩ የመፈተኛ መለያ ቁጥር ሲጠየቁ እነ እሱ ግን ያስገቡት የመታወቂያ ቁጥራቸውን ነበር ብለዋል ተፈታኞቹ እንዳነሱት ከሆነ የፈተና አሰጣጡ ሂደት ግልጽ አልነበረም ቢሮ የስራ ቅጥሩ በፍትሐዊና ግልጽ በሆነ መንገድ እንዲካሄድ ምን ምን ስራዎችን ሰርቷል በሚል ለተነሳላቸው ጥያቄ አቶ ሀድጎ ሲመልሱ ከምዝገባ ጀምሮ የፈተና አሰጣጥና እርማት የተካሄደው በገለልተኛ አካል ነው ፈተናውን የፈተነው የአዲስ አበባ ዩኒቨርሲቲ ነው ብለዋል በፈተና ሂደት ውስጥ የኮድ ስህተት ከነበረባቸው ተፈታኞች መካከል 471 ቢሮ ቅሬታቸውን ተቀብሎ ተጠባባቂ እንዲሆኑ አድርጓል ሲሉ ምላሽ ሰጥተዋል ቅሬታ አቅራቢዎቹ የፈተና ውጤታቸው ዳግም እንዲታይ ተደርጎ በተጠባባቂነት ተይዘዋል ያሉት አቶ ሀድጎ በቀጣይ በሚኖሩት ክፍት የስራ ቦታዎች ላይ እንመድባቸዋለን ሲሉም ተናግረዋል ቢሮ ባወጣው መስፈርት መሰረት ፈተና አልፋችኋል ተብለው የተለዩት 8099 ምሩቃን የስራ ስምሪት ስልጠና ተሰጥቷቸው ባሳለፍነው ሳምንት በከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ መመረቃቸውና ስራ መጀመራቸውም ተሰምቷል የአረብ ሊግ በህዳሴ ግድብ ዙሪያ ያቀረበውን የመፍትሄ ሀሳብ ኢትዮጵያ ውድቅ አደረገች የኢፍድሪ ውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ እንዳስታወቀው የአረብ ሊግ የስራ አስፈጻሚ ምክር ቤት ትላንት በህዳሴ ግድብ ዙሪያ ያቀረበው የመፍትሄ ሀሳብ ቅቡልነት የለውም ብሏል ሀሳቡ ብዙ እውነታዎችን የደፈቀ በጭፍን ውግንና የተመሰረተ የአባል ሀገራት ውሳኔ ሀሳብ ነው በማለት ኢትዮጵያ ሙሉ በሙሉ እንደማትቀበለው ነው ሚኒስቴሩ ያስታወቀው በአንጻሩ የሱዳን ሪፐብሊክ መንግስት የወሰደው በሊጉ ሀሳብ አልስማማም የሚል አቋም በመርህ የመገዛትና የምክንያታዊነት ምሳሌ የሆነ የጋራ ተጠቃሚነትን ታሳቢ ያደረገ እውነተኛ አቋም ብሎታል የኢፌድሪ የውጭ ጉዳይ ሚኒስቴር በመግለጫው የኢትዮጵያና የአረብ ሊግ አባል ሀገራት ግንኙነት ረጅም ዘመናትን ያስቆጠረ በጋራ ሴቶችና ጥልቅ በሆነ ባህላዊ ትስስር የተጋመደ መሆኑን የጠቀሰው የውጭ ጉዳይ ሚኒስቴር ሊጉ የሉአላዊ ሀገራት ጥምረት እንደመሆኑ መጠን እውነታንና ሚዛናዊነት መረጃን መሰረት አድርጎ አቋም መያዝ እንደሚገባ አሳስበዋል ነገር ግን ከዚህ ባፈነገጠ መልኩ የአንድ ወገንን ሀሳብ አንጠልጥሎ የሚሄድና መርህ አልባ ከሆነ አለም መንደር በሆነችበት የሉአላዊ ነት ዘመን ሊጉ ተአማኒነቱንና ቅቡልነቱን ያጣል የሰላም የመረጋጋትና የአብሮነት አቀንቃኝነቱም ያከትማል ያለው መግለጫው ለታላቁ የህዳሴ ግድብ የድጋፍ ሰልፍ ሊደረግ ነው ተባለ ዩናይትድ ስቴትስ ና የዓለም ባንክ በታላቁ የኢትዮጵያ ህዳሴ ግድብ ላይ የያዙትን አቋምና ጣልቃ ገብነት የሚያወግዘው ሰላማዊ ሰልፍም ይደረጋል የተባለው በመጋቢት ወር ነው መጋቢት 13 ወይም 21 በሀገር አቀፍ ደረጃ ሊደረግ የታሰበው ትዕይንተ ህዝብ በህግ ባለሙያዎች በዲያስፖራው ማህበረሰብ ተወካዮች ና በአርቲስቶች አስተባባሪነት ይካሄዳል ሲል አህዱ ቴሌቪዥን ዘግቧል የኢትዮጵያ ብሔራዊ ምርጫ ቦርድ ቅንጅት ለአንድነትና ለዲሞክራሲ ፓርቲ ቅንጅት መስራች አባላት ስም ዝርዝርን እንዲያጣራ ለፌዴራል ፖሊስ ኮሚሽን ጥያቄ አቀረበ የኢትዮጵያ ብሔራዊ ምርጫ ቦርድ በቀድሞ አዋጅ ተመዝግበው የሚገኙ የፖለቲካ ፓርቲዎች በአዲሱ ህግ ላይ የተቀመጡትን መስፈርቶች እንዲያሟሉ መጠየቁ ይታወሳል በዚህም መሰረት ቅንጅት ለአንድነትና ለዲሞክራሲ በአዲሱ አዋጅ በተደነገገው መሰረት 7214 ተጨማሪ መስራች የፓርቲ አባላትን አስፈርሞ እስከ መጋቢት 3 ቀን 2012 ዓ ድረስ እንዲያቀርብ ተገልጾለት ነበር ፓርቲው ጥር 26 ቀን 2012 ዓ ም ከስምንት ክልሎች የተሰበሰበ የመስራች አባላት ፊርማ የያዘ ሰነድ ለቦርዱ አቅርቧል ቦርዱ ከእያንዳንዱ ገጽ ላይ በተወሰደና ወካይ ሊሆን የሚችል ናሙና ባደረገው ማጣራት ጥሪ ካደረገባቸው 50 ፈራሚዎች መካከል አንዱ ብቻ ፈርሞ ሲገኝ 49ኙ ግን በተለያየ ምክንያት ፊርማቸውን አለማኖራቸውን አረጋግጧል ሲል የኢትዮጵያ ምርጫ ቦርድ ተናግሯል አብዛኛው የተሳሳተ ስልክ ነው አልፈረምኩም የሚሉ ምላሾችና የማይሰራ መስመር ሆነው ተገኝተዋል ሲል ምርጫ ቦርድ አስታውቋል የፓርቲው መመልከቻ ላይ የፓርቲው ሊቀመንበር ቢፈርሙም የተሰበሰበው ፊርማ ቃለ መሀላ ላይ የፈረመው ሌላ ግለሰብ መሆኑን ሀላፊነቱንም አለመገለጹን የአያት ስም ያላስመዘገቡ ስለ አባልነታቸው በፊርማቸው ያላረጋገጡ እድሜ ጾታ የምዝገባ ቀናቸው የማይታወቅ ፈራሚ ስሞችም በጉልህ ተገኝተዋል ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ተናግሯል በአዋጅ ቁጥር 1162 ህዝባር 2011 ና አዋጁን ለማስፈጸም የወጣው አዋጅ መሰረት በአባልነት ያልተመዘገበን ሰው የተመዘገበ በማስመሰል የሌለን ሰው እንዳለ ማስመሰል ሀሰተኛ ስምና ፊርማ ማዘጋጀት በጥብቅ የተከለከለ ነው ያለው የኢትዮጵያ ምርጫ ቦርድ በአዋጁ መሰረት ቦርዱ ሊወስድ ከሚችላቸው እርምጃዎች መካከል ምዝገባን ከመከልከል ና ከማገድ በተጨማሪ አግባብ ባለው የወንጀል ህግ መሰረትም ሊጠየቅ እንደሚችል የህግ ድንጋጌዎቹ ያዛሉ ብሏል ቦርዱ ከላይ ከተጠቀሱት ምክንያቶች በመነሳት ቅንጅት ለአንድነትና ለዲሞክራሲ ፓርቲ ወይም ቅንጅት ያቀረባቸው የመስራች አባላት ፊርማ ስም ትክክለኛ ለመሆናቸው ማረጋገጥ አልቻለም ብሏል ስለዚህም የፌዴራል ፖሊስ ኮሚሽን ጉዳዩን ተመልክቶ ህጋዊ ማጣራት እንዲያደርግ በዛሬው ዕለት የካቴት 27 ቀን 2012 ዓ ምህረት ማስተላለፉን የኢትዮጵያ ብሔራዊ ምርጫ ቦርድ በፌስቡክ ገጹ ላይ አስፍሯል ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን